ኢትዮጵያ በአሜሪካ አምባሳደር እንዲሆን የወከለቻቸውን እንደራሴ የአሜሪካ መንግስት አልቀበልም ሲል ይፋ አድርጓል። በሳውዲ አረቢያ በነበራቸው የእንደራሴነት ቆይታ አወዛጋቢ መረጃዎች የሚወጡባቸው አምባሳደሩ ለምን በአሜሪካ ተቀባይነት አጡ የሚለውን ጉዳይ እንመለከታለን። ከዚህ ውጪ አሜሪካ የትግራይ ክልል ጊዜያዊ አስተዳደር አመራሮችና የህወሓትን ከፍተኛ ሹማምንት እያሸማገለች ትገኛለች። የአሜሪካው አምባሳደር በትግራይ ክልል እጃቸውን ለማስገባት መብቱን ማን ሰጣቸው? ለቀናት በትግራይ የቆዩት አምባሳደሩስ ጌታቸው ረዳና ዶክተር ደብረጽዮንን ለማስታረቅ የሄዱበት ርቀት ምን ላይ ድረስ ነው የሚለውን ጉዳይም በዝርዝር እንመለከታለን። ከዚህ ባለፈ የኢትዮጵያ ደህንነት መስሪያ ቤት በወቅታዊ ጉዳዮች ዙሪያ ተወያይቶ የደረሰበትን ለመገናኛ ብዙሃን በላከው መግለጫ አስታውቋል። የደህንነት መስሪያ ቤቱ የማያዳግም እርምጃ ይወሰድባቸዋል ሲል ይፋ ያደረጋቸው ኃይሎችንም ዘርዝሯል። በስፋት እንመለስበታለን። ሌሎች ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ እናመራለን። ኢትዮጵያ በአሜሪካ አምባሳደር እንዲሆኑ የወከለቻቸውን እንደራሴ የአሜሪካ መንግስት አልቀበልም ሲል ይፋ አድርጓል። በሳውዲ አረቢያ በነበራቸው የእንደራሴነት ቆይታ አወዛጋቢ መረጃዎች የሚወጡባቸው አምባሳደሩ ለምን በአሜሪካ ተቀባይነትን አጡ የሚለው ጉዳይን እናስቀድም። አምባሳደር ሌንጮ ባቲ ናቸው በአሜሪካ መንግስት ተቀባይነት ማጣታቸው የታወቀው። ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ የአሜሪካ መንግስት ተቀባይነት ማጣታቸውን በርካታ የመገናኛ ብዙሃን ምንጮች ዘግቧል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆኖ ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ እሳቸውን የሚተካ ሰው እንዲላክላት ጠይቃለች ነው የተባለው። ምክንያቱ ምን ይሆን ለሚለው ጉዳይ የሚያውቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካ ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ መሰረት ሚዲያ ዘግባለች። እነዚህ ግለሰቦች በህዝብ ማህደር ወይም ፐብሊክ ሪከርድ ውስጥ ስላሉ አሜሪካኖቹ አምባሳደሩ በሀገራቸው እንዲሾሙ አልፈለጉም። ይህን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብለዋል ምንጮቹ። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት በኩል የተሰጠ ማረጋገጫ የሚሆን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበልም ቀርታለች። አምባሳደር ሌንጮን ከጾታዊ ጥቃቶች ጋር ስማቸውን በማንሳት የሚተቿቸው ግለሰቦች ወደ ዋሽንግተን እንዳይገቡ እንቅፋት የሆነው የኋላ ታሪክ ነው ሲሉም ተደምጧል። ያም ሆኖ እስካሁን ድረስ ይህንን ወንጀል ስለመፈጸማቸው የተረጋገጠ መረጃ አልወጣም። ይህ ብቻ አይደለም። ከዚህ ቀደም ለአንድ መገናኛ ብዙሃን በሰጡት መግለጫ ኢትዮጵያ በህዳሴ ግድብ ዙሪያ ከግብጽ ጋር በተፋጠጠችበት ወቅት ለወቅቱ ፕሬዚዳንት ዶናልድ ትራምፕ ከወደ 4 ኪሎ በኩል የተሰጠን የማይታመን ምላሽ ሲናገሩም ተደምጠው ነበር። በወቅቱ ግብጽ በግድቡ ዙሪያ አሜሪካ ጣልቃ እንድትገባ ደጅ ስትጠና ዶናልድ ትራምፕ ጠቅላይ ሚኒስትር አብይ አህመድ ጋር ስልክ ደውለው እንዳናገሯቸው፣ አብይ ግን ልክ እንደ አጼ ኃይለ ሥላሴ ሁሉ በኩራት አታስፈራሩም ብለው እንደመለሱም ገልጸው ነበር። በሳውዲ አረቢያ በነበራቸው የእንደራሴነት ቆይታ ከሪያድ የኢትዮጵያ ኮሚኒቲ የ2024/00 አዲስ BMW መኪና በስጦታ ሽልማት እስከ ማግኘት የደረሱት አምባሳደር ሌንጮ በሌላ በኩልም የሚወነጀሉበት ጉዳይ አለ። እርሱም በኢትዮጵያ ህዳሴ ግድብ ዙሪያ ሲታገሉ ከነበሩ እና ሳውዲ አረቢያ ይኖሩ ከነበሩ ኢትዮጵያን መካከል አንዱ ሱሌማን አብደላን እንዲታሰር አድርጓል የሚል ነበር። አምባሳደር ሌንጮ የግድቡን አክቲቪስት በፖለቲካ ልዩነት ሳቢያ እንዲታሰር ያደረጉት የአማራ ክልሉ ጦርነት በተጀመረበት ወቅት እንደሆነ የሚነገር ነበር። ያም ሆኖ እርሳቸው ከሳውዲ አረቢያ የአምባሳደርነት ተልኳቸው ሲሰናበቱና በአንድ ምሽት በሳውዲ የኢትዮጵያ ኮሚኒቲ የሽኝት ፕሮግራም ሲደረግላቸው ባደረጉት ንግግር ሱሌማን አብደላን ላስረው ቀርቶ ኢቃማ ወይም ፍቃድ እንዲሰጠው ለሚመለከተው ሁሉ ደብዳቤ ጽፌለታለሁ፣ ከደሞዜ ቀንሼ ገንዘብ ስሰጠው ነበር ሲሉም ማስተባበላቸው ይታወሳል። እስካሁን ድረስ ማለትም ይህ ዜና እስከተጠናቀረበት ሰዓት ድረስ በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣት ዙሪያ ከኢትዮጵያ መንግስት የተሰጠ ምላሽ የለም።
የለቱ መረጃ ቅኝታችን እንደቀጠለ ነው። አሜሪካ የትግራይ ክልል ጊዜ አስተዳደር አመራሮችና የህዋትን ከፍተኛ ሹማምንት እያሸማገለች ትገኛለች። የአሜሪካው አምባሳደር በትግራይ ክልል እጃቸውን ለማስገባት መብቱን ማን ሰጣቸው? ለቀናት በትግራይ ቆዩት አምባሳደር ውስጥ ጌታቸው ረዳና ዶክተር ደብረጽዮንን ለማስታረቅ የሄዱበት ርቀት ምን ላይ ደረሰ የሚለውን ጉዳይ እንመልከት። በኢትዮጵያ አሜሪካ አምባሳደር የሆኑት ኤርቨን ማሲንጋ ትናንት ነሐሴ 22 ቀን 2016 ዓ.ም ከትግራይ ጊዜ አስተዳደር ኃላፊዎችና ከህወሓት ከፍተኛ ባለስልጣናት ጋር በተናጠል መወያየታቸው ተሰምቷል። አምባሳደሩ በትግራይ ያካሄዱትን የሶስት ቀናት ጉብኝት አስመልክቶ ኤምባሲው በጋራ መረጃው ባጋራው መረጃ አምባሳደሩ በመቀለ ከትግራይ ጊዜ አስተዳደርና ከህወሓት ከፍተኛ ባለስልጣናት ጋር ውጤታማ ውይይት አካሂደዋል ብሏል። አምባሳደሩ ከከፍተኛ ባለስልጣናቱ ጋር በነበራቸው ውይይት በፕሪቶሪያ የተደረሰው የሰላም ስምምነት ለትግራይና ለአካባቢው ዘላቂ ሰላምና መረጋጋት መሰረት መሆኑን አጽንኦት ሰጥተው መወያየታቸውን ኤምባሲው አመላክቷል። የአምባሳደሩ ጉብኝት መገባደዱን አስመልክቶ ኤምባሲው በማህበራዊ ሚዲያ ትስስር ገጾቹ ባጋራው መረጃም ውጤታማ ውይይት አካሂደዋል ከማለት ባለፈ በፓርቲው አመራሮች ክፍፍል ዙሪያ ስላካሄዱት ውይይት ያወጣው መረጃ የለም። የጊዜ አስተዳደሩ ፕሬዚዳንት ጌታቸው ረዳ በማህበራዊ ትስስር ገጻቸው ባጋሩት መረጃም ከአምባሳደር ማሲንጋ ጋር ለትግራይ በጣም አስፈላጊ በሆኑ ጉዳዮች ላይ ተወያይተናል ሲሉ ገልጿል። በክልሉ ዘላቂ ሰላም የማስፈን ጉዳይና የፕሪቶሪያው ስምምነት አፈጻጸም በውይይቱ ከተነሱ ጉዳዮች መካከል መሆናቸውንም ጠቁመዋል። ጊዜ አስተዳደሩ በክልሉም ይሁን በአገር አቀፍ ደረጃ ሰላምን ለማረጋገጥ በሚያደርገው እንቅስቃሴ ስለሚያስፈልገው ድጋፍ መነጋገራቸውንም ጠቅሷል። በተመሳሳይ ህወሓት በይፋዊ የፌስቡክ ገጹ ባጋራው መረጃ አምባሳደር ማሲንጋ ከፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ከምክትላቸው አቶ አማኔል አሰፋ ጋር መወያየታቸውን አስታውቋል። በተጨማሪም አምባሳደሩ በቅርቡ ፓርቲው ባካሄደው ጉባኤ ከተመረጡ የማዕከላዊ ኮሚቴ አባላት ከወጣቶች፣ ምሁራንና ሴት ከፍተኛ የፓርቲው አመራሮች ጋር ተወያይተዋል ነው የተባለው። የውይይቱ ዋና አጀንዳም የፕሪቶሪያው የሰላም ስምምነትና የትግራይ ወቅታዊ ሁኔታ እንደነበር ተጠቁሟል። በፕሪቶሪያው የሰላም ስምምነት መሰረት ወራሪ ኃይሎች ከተቆጣጠራቸው የትግራይ አካባቢዎች አለመውጣታቸውን፣ በወራሪዎች ቁጥጥር ስር የሚገኙ የትግራይ አካባቢዎች የሚኖሩ የክልሉ ነዋሪዎች ነጻ አለመውጣታቸውን፣ ተፈናቃዮች ወደ ቀያቸው አለመመለሳቸውን፣ በትግራይ ህዝብ ላይ የዘር ፍጅት የፈጸሙ አካላት ተጠያቂ መሆናቸው አለመረጋገጡ፣ በማንነታቸው ምክንያት በስር ላይ የሚገኙ የመከላከያ አባላት የሆኑ የትግራይ ክልል ተወላጅ ወታደሮች አሁንም አለመፈታታቸውን፣ የህወሓት ህጋዊ ሰውነት አለመመለሱን፣ በአጠቃላይ በፕሪቶሪያው ስምምነት መሰረት ዋና ዋና ጉዳዮች ባለመፈጸማቸው በትግራይ ህዝብ ላይ የተፈጸመው የዘር ማጥፋት መልኩን ቀይሮ መቀጠሉን የተመለከቱ ዝርዝር ማብራሪያዎች ለአምባሳደሩ ተሰጥቷቸዋል ብሏል። አምባሳደሩ በበኩላቸው የፕሪቶሪያው የሰላም ስምምነት ሙሉ በሙሉ መተግበር የመንግስታቸውና ዓለም አቀፉ ማህበረሰብ አቋም መሆኑን ገልጸውልናል ብሏል። የአምባሳደሩ ጉብኝት በክልሉ የሚስተዋሉ የፖለቲካ አለመግባባቶችን በሰላማዊ መንገድ የመፍታት አስፈላጊነትን ለማጉላት ያለመ ነው ሲል ኤምባሲው መግለጹን ከቀናት በፊት ተዘግቦም ነበር። ወደ ሌላኛው ጉዳይ ስናመራ የኢትዮጵያ ደህንነት መስሪያ ቤት በወቅታዊ ጉዳይ ዙሪያ ተወያይቶ የደረሰበትን ለመገናኛ ብዙሃን በላከው መግለጫ አስታውቋል። የደህንነት መስሪያ ቤቱ የማያዳግም እርምጃ ይወሰድባቸዋል ሲል ይፋ ያደረጋቸውን ኃይሎችም ዘርዝሯል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ ቁልፍ የአገር መሰረተ ልማቶች ደህንነትን ለማስጠበቅና የህዝብን ጥቅም ለማረጋገጥ በትኩረት እየተሰራ መሆኑን አስታውቋል። አገልግሎት መስሪያ ቤቱ በቁልፍ መሰረታዊ ልማቶች በተለይም በኤሌክትሪክ መሰረተ ልማቶች ላይ የሚደረጉ ዝርፊያዎች፣ ውድመቶችና ሻጥሮችን በተመለከተ የሰራውን ጥናት የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ቀርቦም ውይይት ተደርጓል። በቀረበው ጥናት ጸረ ሰላም ኃይሎች በአሸባሪነት የተፈረጀው ሸኔ በመከላከያ ሰራዊቱና በክልል የጸጥታ ኃይሎች የሚደርስበትን ምት መቋቋም ሲሳነው ስልጣንን በኃይል ለመቆጣጠር የነበራቸውን ቅዠት ከንቱ መሆኑን ሲያረጋግጡ፣ የኤሌክትሪክ መሰረተ ልማቶችን በማውደም በህዝብና በመንግስት መካከል መቃቃር እንዲኖር አበክረው እየሰሩ መሆናቸውን ጠቁሟል። አንዳንድ የኢትዮጵያ መብራት ኃይል ሰራተኞችና ስግብግብ ነጋዴዎችም በመሰረተ ልማቶቹ ዝርፊያ ላይ እጃቸው እንዳለበት የጠቆመው ጥናቱ በደረሱ ውድመቶችና ስርቆቶች ከ372 ሚሊዮን ብር በላይ የሀገር ሀብት ለኪሳራ መዳረጉን አመላክቷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን በመድረኩ ላይ በሰጡት አስተያየት የችግሩን አሳሳቢነት በውል በመገንዘብ የውስጥና የውጭ ጠላቶች የሚጠነስቱትን ሴራ ለማምከን ተናቦና ተቀናጅቶ መንቀሳቀስ ይገባል ብሏል። በሀገር ሀብቶች ላይ የሚደርሱ ውድመቶችና የሚጎ
የሚጎነጎኑ አሻጥሮች በወቅቱ በመገምገም ተመጣጣኝ እርምጃዎችን ለመውሰድ የሚያስችል ብሔራዊ ግብረ ኃይል ሊቋቋም እንደሚገባም አምባሳደር ሬድዋን አቅጣጫ አስቀምጧል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጄኔራል አቶ ሲሳይ ቶላ በበኩላቸው አገልግሎት መስሪያ ቤቱ በቁልፍ ተቋማትና መሰረተ ልማቶች ላይ የሚያጋጥሙ ችግሮችን ጉልህ የብሔራዊ ደህንነት አንድምታ ስላላቸው እንደ ተቋም ከፍተኛ ትኩረት የምንሰጠው ስምሪት ነው ብሏል። በዚህም በሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ እንቅስቃሴ ላይ ከፍተኛ ትርጉም ያላቸው ተቋማትና መሰረተ ልማቶች በሚያበረክቱት አስተዋጽኦና በሚሰጡት አገልግሎት ተመዝነው ከፍተኛ ጥበቃ የሚደረግላቸው ቢሆንም አሸባሪዎችና ጽንፈኛ ባሏቸው ኃይሎች ወሳኝ ኢላማ ተደርገው በመወሰዳቸው ፈተናዎች ማጋጠማቸው እንዳልቀረም አውስቷል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ደግሞ በቁልፍ መሰረተ ልማቶች ላይ የሚፈጸሙ ውድመቶችና ስርቆቶችን ለመከላከል ክልሎች ኃላፊነት ወስደውና ከሌሎች የጸጥታ አካላት ጋር ተቀናጅተው መስራት እንዳለባቸው ጠቁመዋል። የቤኒሻንጉል ጉምዝ ክልል ርዕሰ መስተዳደር አቶ አሻድሌ ሐሰንም የኃይል መቆራረጥ በክልሉ ማህበራዊ፣ ኢኮኖሚያዊና ሌሎች እንቅስቃሴዎች ላይ ከፍተኛ ጫና እያሳደረ መሆኑን ገልጿል። ችግሮች የተከሰቱባቸው አካባቢዎች የሚገኙ መሰረተ ልማቶችን በአስቸኳይ ጠግኖ ወደ ስራ ለማስገባት ከፍተኛ ርብርብ ይደረጋል የተባለ ሲሆን በውይይቱ ላይ የተሳተፉ ሌሎች የፌዴራልና የክልል ከፍተኛ ኃላፊዎችም ቁልፍ መሰረተ ልማቶችን ለመጠበቅ በሚደረገው ጥረት ውስጥ የባለድርሻ አካላት ንቁ ተሳትፎ ሊረጋገጥ ይገባል ብሏል። ቁልፍ ተቋማት መሰረተ ልማት ላይ ጉዳት በሚያደርሱ አካላት ላይ ተጠያቂነትን የሚያሰፍን ጠንካራ የህግ ማዕቀፍ ማዘጋጀት እንዲሁም በእያንዳንዱ ክልል የሚተላለፈውን የኃይል ተሸካሚ አስተማማኝ ጥበቃ የማድረግ ኃላፊነት በአግባቡ ያልተወጡ የአስተዳደር አካልና የማህበረሰብ ክፍሎች ተጠያቂ የሚሆኑበት አሰራር መዘርጋት በጥናቱ ከተጠቆሙ መፍትሄዎች መካከል እንደሚገኙበትም የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ አመላክቷል። እለተ የመረጃ ቅኝታችን እየተደመጠ ነው። ውድ የሸገር ታይምስ ቤተሰቦች፣ በመጨረሻም አንድ የውጭ ጉዳይ እንመልከት። ሶስተኛው የዓለም ጦርነት ከተጀመረ በአውሮፓ ብቻ እንደማይወሰን ሩሲያ አስጠንቅቃለች። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት መልኩን እየቀያየረ እንደቀጠለም ይገኛል። ከቀን በፊት ዩክሬን ምዕራባዊ ሩሲያ በኩል ባለችው ኩርኩስ ግዛት በኩል ያልተጠበቀ ጥቃት በማድረስ በርካታ መንደሮችን መቆጣጠሯ ይታወሳል። ሩሲያ ጥቃቱ ከሁለተኛው የዓለም ጦርነት በኋላ በውጭ ኃይሎች የተፈጸመባት ጥቃት መሆኑንም አስታውቃለች። ከዚህ በተጨማ ተጨማሪ ከጥቃቱ ጀርባ ምዕራባውያን ሀገራት ሰራሽ የሆኑ ዘመናዊ የጦር መሳሪያዎች እንዳሉም ይፋ አድርጋለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮ በሰጡት ጋዜጣዊ መግለጫ ላይ እንዳሉት የዩክሬን ኩርስክ ጥቃት የሶስተኛው የዓለም ጦርነትን የሚቀሰቅስ ነው ብሏል። ሚኒስትሩ አክለውም ምዕራባውያን ለዩክሬን በሰጡት መሳሪያ ሩሲያን እንድትመታ በማድረግ በእሳት እየተጫወቱ ነው ሲሉ ተናግሯል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከኩርኩስ ጥቃት በኋላ በሰጡት መግለጫ የሩሲያ ሁሉ ዛቻ ምንም ነው ሲሉ ተናግረው ምዕራባውያን ሀገራት ተጨማሪ ድጋፍ እንዲያደርጉም ጥሪ አቅርበዋል። እንደ ሩሲያ እምነት ከሆነ ዩክሬን በሩሲያ ኩርስክ ግዛት ጥቃት የፈጸመችው በምዕራባውያን ሀገራት ጦር መሳሪያ፣ የሳተላይት መረጃዎችና ሌሎች ድጋፎች ታግዛ ነው። ሩሲያ ከ22 ጀምሮ ሉዓላዊ ደህንነቷ አደጋ ውስጥ ከገባ የኒኩሌር ጦር መሳሪያዋ እንድትጠቀም የሚፈቅድላት ሕግ እንዳላት ፕሬዚዳንት ፑቲን በተደጋጋሚ ማስጠንቀቃቸው ይታወሳል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዝናቸው የመረጃ ቅኝታችን እነዚህን ይመስሉ ነበር። ያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።